ሰላም ጤና ይስጥልን ውድ የኔ ዩቲዩብ ተከታታዮች እንዴት ናችሁ? ለዛሬ እጅግ በጣም ጠቃሚ የሆነ ሶፍትዌር ላስተዋውቃችሁ መጥቻለሁ። እነሆ ተከታተሉኝ። ይህ ሶፍትዌር ነፃ የቪዲዮ ኤዲቲንግ ሶፍትዌር ነው ያለምንም ክፍያ። ሌሎች በክፍያ 20 30 50 ዶላር የሚያስከፍሉትን ስራ ሁሉ በነፃ የሚሰራሎት እጅግ በጣም ቀላል ለአጠቃቀም ምቹ የሆነ ሶፍትዌር ነው። እነሆ ተከታተሉኝ። የዚህ ሶፍትዌር ስም OpenShot ይባላል። መጀመሪያ ከጉግል ክሮም ላይ ይህን OpenShot የሚል ሶፍትዌር እናወርዳለን። እኔ ኦሬዲ ኢንስቶል ስላደረኩት ኢንስቶል ከተደረገ በኋላ ያለውን ዲሞንስትሬሽን አብረን እንከታተላለን። ግን ለማውረድ ለመግቢያ ያክል ጉግል ክሮም ላይ ገብታችሁ OpenShot ብላችሁ ጽፉ። መጀመሪያ ሰርች ላይ ትገቡና ክሊክ ታደርጋላችሁ። ከዛ ሲመጣላችሁ እዚህ ጋር እንደምታዩት ዳውንሎድ የሚል አለ። ዳውንሎድ የሚለውን እንደ ኮምፒውተራችሁ አይነት ማክ ያላችሁ ወይም ደግሞ ዊንዶ ከሆነ ዊንዶ መርጣችሁ ዳውንሎድ ታደርጋላችሁ ማለት ነው። ከዛ ኢንስቶል ታደርጋላችሁ። አሁን የምንሄደው ኢንስቶል ከተደረገ በኋላ እንዴት ነው የምንጠቀመው የሚለውን ነው ለማየት ነው። እኔ እዚህ ጋር ኦሬዲ ኢንስቶል አድርጌዋለሁ። ቀጥታ ወደ OpenShot ነፃ የቪዲዮ ኤዲቲንግ ስቱዲዮ ገብተናል። እንኳን በሰላም መጣችሁ። እንደምታዩት ይህ የOpenShot ነፃ ቪዲዮ ኤዲቲንግ ስቱዲዮ ነው። አሁን እዚህ ጋር ያሉ ነገሮችን እንዴት እንደምንጠቀም ነው አብረን የምናየው። እንደምታዩት እዚህ ጋር ኢሜጅ ይላል፣ ኦዲዮ ይላል፣ ቪዲዮ ይላል። እነዚህ ሶስት ነገሮች አንድ ቪዲዮ ሰርቶ ለመጨረስ የሚያስፈልጉ ናቸው። ኢሜጅ ሊያስፈልገን ይችላል፣ ኦዲዮ ሊያስፈልገን ይችላል፣ ቪዲዮ ደግሞ አምተን ኤዲት ልናደርግበት እንችላለን ማለት ነው። አሁን ኢሜጅ፣ ኦዲዮ እና ቪዲዮ እንዴት እንደሚመጡ ማየት እንጀምራለን። መጀመሪያ ኢሜጅ የሚለውን እንነካለን። እዚህ ጋር ኦሬዲ የመጡ ናቸው፣ ግን ኦሬዲ ሪሙቭ ላርጋቸው አብረን ለማምጣት ሪሙቭ ፍሮም ፕሮጀክት። እነዚህ ሁሉ ሪሙቭ መሆን አለባቸው። ሪሙቭ አደርገዋለሁ። አሁን ቀጥታ ሄደን እናመጣለን ማለት ነው። ይሄን ኢሜጅ የሚለውን ከነካም በኋላ እዚህ ጋር እንደምታዩት ፕላስ የምትለው አመለከት እንነካለን። ከዛ ፒክቸሮቻችን ወይም ደግሞ ኢሜጆች የምንፈልጋቸው ኢሜጆች ወዳሉበት ቦታ እንሄዳለን። የኔ ያለው ፒክቸር ውስጥ ነው። ከዛ እነዚህ ኢሜጆች አሉኝ። ከነዚህ ኢሜጆች እነዚህን ኢሜጆች ጠቅላላ በወስዳቸውስ እንደምታዩት በቃ እነዚህ ጠቅላላ ይወሰዱ ብል ቀጥታ በአንዴ ጊዜ ሳለፈች አመጣቸዋለሁ ማለት ነው። በአንዴ እነዚህን ሁሉ ኢሜጅ ያሉትን አሁን አይቀበለኝም። ስለዚህ ኦኬ እለዋለሁ። ስለዚህ ኢሜጆቹን ጠቅላላ አመጣልኝ ማለት ነው። እንደምታዩት እነዚህ ጠቅላላ ኢሜጆች ናቸው። ከዛ ኦዲዮ እፈልጋለሁ። ኦዲዮ ያለኝ ኦዲዮ እዚህ ጋር አለኝ። ለምሳሌ እዚህ ጋር ካሉ ኦዲዮዎች ይሄኛውን ኦዲዮ ኦሬዲ የመጣ ኦዲዮ አለኝ። ኦሬዲ የመጣ ነው። ስለዚህ አሁን ባልነው መንገድ ነው የምናመጣው ማለት ነው። ቪዲዮ እናመጣለን። አሁን ቪዲዮ ደግሞ ስናመጣ አሁንም ዳውንሎድ ላይ እንገባና ቪዲዮ ለምሳሌ እዚህ ውስጥ ቪዲዮ እዚህ ጋር ይሄን ቪዲዮ ብናመጣው ከዛ ይሄን ቪዲዮ ያመጣ ማለት ነው። ቪዲዮ ያለን፣ ኦዲዮ ያለን፣ ኢሜጅ ያለን። አሁን ስራችንን መስራት እንችላለን ማለት ነው። ስራዎቹ የሚሰሩት እዚህ ጋር ነው። ከታች ትራክ 5 ትራንዛክሽን ነው ሪሙቭ እናደርጋለን። ትራክ 5 አለ፣ ትራክ 3፣ ትራክ 4 በምንፈልገው መጠን አለ እዚህ ጋር። ስለዚህ መጀመሪያ ትራክ 5 ላይ ለምሳሌ የምንፈልገው ምናቀናብረው እኔ ለምሳሌ እዚህ ጋር የቻናሌን ስም መጀመሪያ ላይ ማስቀመጥ ፈለግ ቪዲዮ ከመጀመሩ በፊት እዚህ ጋር አመጣለሁ ማለት ነው። ከዛ በኋላ ትራንዛክሽን ሊያስፈልገኝ ይችላል። በአንዴ ከቻናሌ ስም ወደ
ቪዲዮ ለማሸጋገር ትራንዛክሽን የሚለውን ነካለው። ከዛ አንድ ትራንዛክሽን ደስ ያለኝን ትራንዛክሽን አመጣለሁ። በነገራችን ላይ ብዙ ትራንዛክሽኖች ናቸው ያሉት። ለእናንተ የሚመቻችሁን ትራንዛክሽን ትመርጣላችሁ። እዚህ ጋር እንደዚህ አድርገን እናስተካክለዋለን። አሁን ሰዓት ለመቆጠብ ነው። እዚህ ጋር ይሄ ሁሉ ትራንዛክሽን ነው። ከነዚህ ውስጥ ደስ ያላችሁን ትራንዛክሽኖች ከ3 ሰከንድ ባይበልጡ ይመከራል። በተለይ ዩቲዩብ ላይ የምትሰሩ ልጆች ከዛ ልክ ታመጡና ወደ ፕሮጀክታችን ተመልሰን ቀጣይ ቪዲዮ እንዲሆን እንፈልጋለን። ቪዲዮውን ይሄን ቪዲዮ ለምሳሌ ይሄ ቪዲዮ ነው እንበል። ይሄ ቪዲዮ አደረግን። ይሄን ቪዲዮ ነው መጠቀም እንፈልገው። ይሄ ቪዲዮ በጣም ብዙ ነው እኛ አሁን ልንሰራበት፣ ስለዚህ አያስፈልገንም። ትንሽ ቪዲዮ ነው የሚያስፈልገን ብለን እንበልና ከት እናርገው። እዚህ ጋር የመቀስ ምልክት አለች። የመቀስ ምልክቷን ይዘን እንመጣና እዚህ ድረስ ያለው ይበቃኛል ካልኩኝ እዚህ ጋር ከት ይላል ማለት ነው። ከዛ እመጣና እቺን የመቀስ ምልክት ቦታው ላይ መልሼ እዚህ መጥቼ ከታደረኩት ይሄኛውን አልፈልገውም። ስለዚህ ምንድነው ማረገው እዚህ ጋር መጥቼ ይሄኛውን ራይት ክሊክ አድርጌ ሪሙቭ አደርገዋለሁ እንደምታዩት። ከዛ በኋላ ይሄኛውን እዚህ ጋር ትራንዛክሽኖችን ቀጠልኩኝ። እስኪ ምን አይነት ቪዲዮ እንደሆነ እንደምታዩት ነው። እናንተ በሚመቻችሁ መልኩ ትሰራላችሁ። ከዛ ያው እንደዚህ ያለቀጠለ ለምሳሌ መጨረሻ ላይ አሁን ሰብስክራይብ የምትለዋን ኢሜጅ ፈለግኩኝ። እዚች ጋር ሰብስክራይብ የምትለዋን እቺኛዋን ኢሜጅ እዚህ ጋር ማምጣት ስፈልግ መጀመሪያ ትራንዛክሽን አረግላታለሁ። ለሷም ትራንዛክሽን አረግላትና ትራንዛክሽን አድርጌ ለምሳሌ ይሄን ትራንዛክሽን መረጥኩኝ። እዚህ ጋር አድርጌላት እንደምታዩት እዚህ ጋር ገባ አድርጌ ባረግላት ከዛ በኋላ ያቺን ኢሜጅ ሰብስክራይብ የምትለዋን ኢሜጅ ፈለግኩኝ። እዚች ጋር መጣሁኝ። እዛ ጋር አደረኩ። ከዛ ስራዬን ጨረስኩ እንበል። ከዛ በኋላ ይሄን አቀናብሬ ጨረስኩ እንበል። ለምሳሌ ኦዲዮ ይሄኛው ቪዲዮ ብቻ ቢሆን ለምሳሌ ይሄኛውን ቪዲዮውን ድምጹን 0 እናረጋውና ከፈለግን እዚህ ጋር እንመጣለን፣ ቮሊዩም እንላለን። ከዛ ኦል ኢንታየር ቪዲዮ ስንለው ኢንታየር ቪዲዮ ብለን 0 ስናረገው ድምጽ አይኖረውም። ይሄ ነገር ማየት ትችላላችሁ። ምንም አይነት ድምጽ የለውም። ከዛ ይሄኛውን ቪዲዮን ብቻ ነው ያቀናበርነው ብለን እናስብ። ከዛ ሌላ ኦዲዮ ተጨማሪ ከታች እንፈልጋለን ብለን ስለዚህ ኦዲዮ ጋር እንመጣና ኦዲዮ ጋር መተን ይሄኛውን ኦዲዮ እናምጣው እንበል። ይሄን ኦዲዮ እናምጣው። ለምሳሌ ይሄን ኦዲዮ የት ነው የምናመጣው? ትራክ 4 ላይ ነው የምናመጣው። ይሄ ኦዲዮ ነው እንበል። ትራክ 4 ላይ ስናመጣው አሁን እናየዋለን። ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮች እንዴት ናችሁ? ለዛሬ ይዤላችሁ የምቀርበው በ2019 ዓለማችን ስለዚህ ይሄ ኦዲዮ እና ይሄ ቪዲዮ አብሮ ይሄዱ አላውቅም፣ ብቻ እንደዚህ አድርገን ማቀናበር እንችላለን ማለት ነው። ስለዚህ አሁን እንደዚህ ካቀናበርን በኋላ አሁን ይሄ ኦዲዮ ከቪዲዮ ጋር ቪዲዮና ኦዲዮ አልተመጣጠነም። እንደምታዩት ኦዲዮ በጣም ብዙ ነው፣ ቪዲዮ እዚች ጋር ያለችዋ ትንሽ ናት። ስለዚህ ምንድነው የምናደርገው? እኛ በምንፈልገው ልክ እንመጣና ቀደም እንዳሳየዋችሁ ከት እናደርገዋለን። እዚህ ጋር መተን እቺን የመቀስ ምልክት አለች፣ የመቀስ ምልክቷን እንነካና እዚህ ጋር መተን ክሊክ እናደርጋለን፣ በዛው ልክ ማለት ነው። ከዛ ምንድነው የምናደርገው? እቺን መቀስ ወደ ቦታዋን መልስና አሁንም ትንሽ ጋፕ ፈጥረን ራይት ክሊክ በማድረግ የማንፈልገው ቦታ ላይ ራይት ክሊክ በማድረግ
ትንሽ ቢዚ ሆነ። እንደምታዩት ራይት ክሊክ በማድረግ ይሄኛውን እንትኑን ከት እናደርገዋለን ማለት ነው። አሁን ያለን ቪዲዮ እንደምታዩት ሰላም ጤና ይስጥልን ውድ የኔት በራሱ ልክ ነው ማለት ነው። ለዛሬ ይዤላችሁ የምቀርበው በ2019 ስለዚህ እንደምታዩት ነው ይሄ ቪዲዮ። ይሄን ሰርተን ከጨረስን በኋላ ሌላ ያላሳያችሁ ሌላ ፊቸር አለ አልመሰለኝም። ለምሳሌ ብዙ ፊቸሮች አሉ እዚች ጋር ኢፌክትም መጨመር እንችላለን። እዚህ ውስጥ ሌላ የተፈለግነውን አይነት ኢፌክት እዚህ ላይ መርጠን መጨመር እንችላለን። ትራንዛክሽን አለ፣ ፕሮጀክት አለ። እዚህ ጋር ደግሞ ሴቭ ማድረግ እንችላለን፣ ፋይሉን ዳውንሎድ ማድረግ እንችላለን። ቀጥታ ከዩቲዩብ ላይም ዳውንሎድ ማድረግ እንችላለን። የተለያዩ ፊቸሮች አሉት። በነገራችን ላይ ራሱ ያስተምራችኋል። ግን መጨረሻ ላይ ሰርታችሁ ከጨረሳችሁ በኋላ እዚህ ጋር ተመጡና ኤክስፖርት ቪዲዮ ትሉታላችሁ ማለት ነው። ኤክስፖርት ቪዲዮ ስትሉት መጀመሪያ ላይ ፋይል ኔም የሚል አለ። ፋይል ኔሙን ደስ ያላችሁን ፋይል ኔም ሰጥታላችሁ። ለምሳሌ እኔ hs4 ብለው ከዛ በኋላ እዚህ ጋር መተን ደግሞ የምናስቀምጥበትን ፎልደር ፓዝ የሚለውን እንገባና እዚህ ጋር ፈልገን የት ነው ማስቀመጥ ፈልገው እኔ ዳውንሎድ ላይ ማስቀመጥ ፈልጋለሁ፣ እዚህ ፎልደር ላይ ማስቀመጥ ፈልጋለሁ አልኩት። ከዛ ሰሌክቲቭ ፎልደር እለዋለሁ። እንዲህ ካደረግን በኋላ ሌላ ደግሞ መጠንቀቅ ያለብን ለዩቲዩብ ከሆነ 1280 በ720 መሆኑን እርግጠኛ መሆን አለብን። ምክንያቱም እዚህ ጋር ብዙ አማራጮች አሉ። እኛ የምንፈልገው ለዩቲዩብ ስለሆነ ይሄን እንመርጣለን ማለት ነው። ከዛ ኳሊቲ ይለናል። ኳሊቲ ሎ ኳሊቲ፣ ሚዲየም ኦር ሃይ ይላል። ሃይን በነፃ ማን ይጠላል? ሃይ ኳሊቲ እናደርጋለን ማለት ነው። ከዛ በኋላ እንመጣና እዚች ጋር ኤክስፖርት ቪዲዮ እንለዋለን ማለት ነው። አሁን ይሄን ቪዲዮ ኤክስፖርት እያደረገልን ነው እንደምታዩት። እናም ወንድሞቼ 20 30 50 60 ዶላር የምንከፍልለት የቪዲዮ ኤዲቲንግ ሶፍትዌር በነፃ ጀባብያችኋለሁ። እናንተ በዚህ ቪዲዮ ደስተኛ ከሆናችሁና ጠቃሚ ሆኖ ካገኛችሁት ሰብስክራይብ በመጫት ላይክ እና ሼር በማድረግ አብረን እንደግላለው። እንደምታዩት ብዙ ጊዜ የኛ ሰው ፍለጠው ቁረጠው የሚሉ ቻናሎችን ነው ሰብስክራይብ ለማድረግ የሚቀናቸው። ፍለጠው ቁረጠው የሚሉ ቻናሎች በነገራችን ላይ ህይወታችን ላይ አንድም ነገር አይጨምሩልንም፣ አንድም ቀናችንን አያሳምሩልንም። በህይወታችን አንዲትም ተጨማሪ ዕውቀት አይሰጡንም። እንደዚህ አይነት ቻናሎችን የኔን ቻናል ብቻ ሳይሆን እንዲህ አይነት ትምህርት ላይ ያተወከሩ ቻናሎችን ከዛሬያችን ነገያችን የተሻለ ሊያረጉ የሚችሉ ቻናሎቻችን ዕውቀት የሚጨምሩ ቻናሎችን ሰብስክራይብ በማድረግ በማበረታታትና እንዲሁም ሞራን በመስጠት ራሳችንም ተለውጠን ሌሎችንም ለመለወጥ አብረን ብንሰራ እላለሁኝ። ምክንያቱም አብዛኛውን ጊዜ ፍለጠው ቁረጠው የሚሉ ቻናሎች ብዙ ተመልካች ብዙ ሰብስክራይብ አላቸው። እንዲህ አይነት ትምህርት ላይ የሚሰሩ ቻናሎች ደግሞ እጅግ በጣም ጥቂት ተመልካችና እጅግ በጣም ጥቂት ሰብስክራይብ የሚያደርጋቸው ሰው ነው ያለው። እናም እናንተ በጣም ብዙ ተንዘባዘብኩ። ይሄ ቪዲዮን እስከ ኤክስፖርት እስከሚያደርገው ድረስ ነው እያወራሁላችሁ ያለሁት። በዚህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ይህ የኔ ቲዩብ ነው። የእርሶ እንዲሆን ከፈለጉ ሰብስክራይብ ያደርጉት፣ ለወዳጅ ዘመድም ሼር ያደርጉ፣ የደውል ምልክቷን መጫንም አይርሱ እላችኋለሁ። አሁን ኦልሞስት ኤክስፖርት አድርጎ እየጨረሰ ነው። 80% ደርሰናል። 90 95 እያለ ይቀጥላል። ጨረሰ ማለት ነው። ከዛ እዚህ ጋር መተን ደን እንለዋለን ማለት ነው። አሁን እንዴት ያርገን ይሄኛውን አሁን የሰራነውን ቪዲዮ ወደ ዩቲዩብ እንጭናለን የሚለውን በዛው ልመርቅላችሁና ለሰናበታችሁ ማለት ነው። አሁን ምን እናደርጋለን?
ቀጥታ ይሄኛውን እንዘጋና ዩቲዩብ እንገባለን ማለት ነው። ዩቲዩብ እንገባለን። ከዛ ዩቲዩብ ከገባን በኋላ እንደምታዩት ይሄ ዩቲዩብ ነው። ከዛ ወዴት እንሄዳለን? ወደ ራሴ የዩቲዩብ ቻናል እገባለሁ ማለት ነው። ዩቲዩብ ቻናሌ ውስጥ ዩቲዩብ ስቱዲዮ እገባለሁ። ከዩቲዩብ ስቱዲዮ ውስጥ ክሬት የሚለውን እጫናለሁ። ከዛ አፕሎድ ቪዲዮ የሚል አለ እዚህ ጋር አፕሎድ ቪዲዮን ከዛ እዚህ ጋር መጥቼ ሰሌክት ፋይል እላለሁ። አሁን ቀደም የት ነበር ያስቀመጥነው? ዳውንሎድ ላይ ዳውንሎድ እዚህ ውስጥ ነው ያስቀመጥነው አይደለ? ኤምኬ ነው እንዳያችሁት ያ HS4 የሚለው ነው። HS4ን ሰሌክት አደረኩት። ከዛ ኦፕን ስለው ዳውንሎድ ማድረግ ይጀምራል ማለት ነው። ላሳያችሁ። ያው ዳውንሎድ የምንፈልገውን ነገር ታይትሉን እንጽፋለን፣ ዲስክሪፕሽኑን እንጽፋለን፣ ወሬቨር እየቀጠለን ሁሉ ነገር ማሟላት ያለብን ነገር እንትን ኔክስት ስንለው ከዛ ዩቲዩብ ላይ ጫን ማለት ነው። ይህ ሶፍትዌር በነፃ ነው። አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ።